አድማጮቻችን ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ካለፈው ሳምንት በመቀጠል ዛሬ የማካፍላችሁ ትምህርት ርዕሱ በመከራ ሽፋን የሚነፍሰው የዘጻአት መንፈስ ይላል። አድማጮቻችን እግዚአብሔር በሰው ልጆች መካከል የሚሰራው ሥራ የሚያስደንቅ ታሪክ ነው። ነቢይ ሆነን ካልተገለጠልን የዘመናችንን በርሱ አይን አይተን ለመናገር በሰው አቅም አይቻለን እንጂ አምላካችን ዛሬም ቢሆን በዘመናችን እየሰራ ያለ ጌታ መሆኑን እንድናምን መጽሐፍ ቅዱስ ያስተምረናል። በመዝሙረ ዳዊት 105 ላይ ባለፉት ተከታታይ 2 ሳምንታት ይህንን ክፍል ደጋግመን እንዳነበብን እያስታወስኳችሁ ዛሬም ከዚያው ክፍል አንዳንድ ነገሮችን መነሻ አድርገን አብረን እንመለከታለን። ከቁጥር 21 ጀምሮ በጌታ ስም አነባለሁ። የቤቱ ጌታ የጥሪቱ ሁሉ ገዢ ያደረገው አለቆቹን እንደ ፈቃዱ ይገስጽ ዘንድ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ እስራኤልም ወደ ግብጽ ገባ፣ ያዕቆብም በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኮሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለመባቸውም፣ በቃሉም አመፁ። ውሃቸውን ወደ ደም ለወጠ፣ አሶቻቸውንም ገደለ። ምድራቸው የንጉሶቻቸውን ቤቶች በጓጉንቸሮች ሞሉ። ተናገረ፣ የውሻ ዝንብ ትንኝም በዳርቻቸው መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ተቃጠለች። ወይናቸውንና በለሳቸውን መታ፣ የአገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ፣ የአገራቸውንም ለምለም ሁሉ በላ፣ የምድራቸውንም ፍሬ በላ። የአገራቸውንም በኩር ሁሉ የጉልበታቸውን መጀመሪያ ሁሉ መታ፣ ከወርቅና ከብርም ጋር አወጣቸው። በወገናቸውም ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና ግብጽ በመውጣታቸው ደስ አላት። ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትንም አመጣላቸው፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃን ፈሰሰ፣ ወንዞች በበረሃ ሄዱ። ለባሪያው ለአብርሃም የነገረውን ቅዱሱን ቃሉን አስቧልና ሕዝቡንም በደስታ የተመረጡትንም በእልልታ አወጣ። የአሕዛብን አገሮች ሰጣቸው፣ የወገኖችንም ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ ሃሌሉያ ይላል። ጌታ አምላክ በራሱ ሥልጣንና ፈቃድ እስራኤልን ወደ ግብጽ ምድር ራብን ምክንያት አድርጎ አስገብቷቸው እንደነበር ባለፈው ተመልክተናል። ጌታ አምላክ እስራኤልን ወደ ግብጽ ምድር ለማስገባት የተጠቀመው እርሱ ለጠራው ረሃብ መፍትሄ የሚሆነውን የያዕቆብ ልጅ ዮሴፍን ለግብጽ ረሃብ የመፍትሄና የበረከት ሰው አድርጎ በመላክም ጭምር እንደነበር አይተናል። ሰው ሁሉ የዘራውን ያንኑ ያጭዳል እንደሚል የጌታ ቃል የመረጠውን የእስራኤልን ሕዝብ የግብጽን በረከት እንዲበሉ የበረከቷም ተካፋዮች እንዲሆኑ ያደረገበት የጽድቅ አሰራር ለሕይወታችን ትልቅ ትምህርት አለው። እግዚአብሔር እስራኤልን በማናለብኝነት ወደ ግብጽ ሄደው እንዲቀመጡ እንዳላደረገ የዮሴፍ መላክ የበረከት ምክንያት መሆኑ፣ በግብጽ ምድር ባለሥልጣን ሆኖ ግብጽን ከረሃብ መዋጀቱ እግዚአብሔር በጽድቅ የሚሠራ አምላክ መሆኑን እናያለን። የዮሴፍ ውለታ የከበደባቸው በአድናቆት ሥራውን የተመለከቱ እርሱንና የአባቱን ቤተሰቦች በበጎ ዐይን አይተው በግብጽ ምድር እንዲቀመጡ የልባቸው ፈቃድ ከዮሴፍ በጎ ሥራ የተነሳ የተዘጋጀ እንደነበረ እናስተውላለን። በሰዎች ሕይወት በረከትን ሳንዘራ የሌሎችን በረከት ለመካፈል ባለመብት መሆን አንችልም። ራሳችንን ምርጥ የእግዚአብሔር ሰዎች በማድረግ ሌሎችን ደግሞ ለእኛ የእግዚአብሔር ሰውነት አጎብዳጆች አድርገን
በጎ ነገራቸውን ለመውሰድም ሆነ ባላቸው ነገር ለመጠቀም መሞከር መጽሐፍ ቅዱሳዊ ስነ ምግባር የጎደለው አመለካከት እንደሆነ ልናስተውል ይገባል። እኔ የተቀባው የጌታ ባሪያ ነኝ ለኔ ስትሰጡ ትባረካላችሁ በማለት የሚደረገው ብዝበዛ አይን ያወጣ የመድረክ ሌብነት እንደሆነ ልታስተውሉ ይገባል። ዛሬ በየቴሌቪዥኑ ሁሉ የሚታየው ሰዎችን በወንጌል ሊያተርፉ የሚፈልጉ ሰዎች የሚበዘብዙበት እይታ እጅግ የሚያሰቅቅ እንደሆነ ልናስተውል ይገባል። የሚያሳፍር በሃይማኖት ስም የሚደረግ ደንበኛ ማጭበርበር እንደሆነ አድማጮች ሁሉ ልትረዱልን እንፈልጋለን። የማይሰራ አይብላ ለሁላችንም የሚሆን የጌታ መመሪያ ነው። አንዳንድ ሃይማኖቶች እግዚአብሔር ከየት ያመጣል ያንዱን ወስዶ ለሌላው ይሰጣል ይላሉ። አይደለም፣ እግዚአብሔር ቀማኛ አይደለም። ያምላካችንን ጻድቅነትና ቅን ፈራጅነቱን ያልጠበቀ በሃይማኖትና በበረከት ስም የሚደረገው ዘረፋ የወንጌል ሸማ ተከናንቦ የሚደረግ ገፈፋ ነው። ስለዚህ እግዚአብሔር በዮሴፍ ህይወት ውስጥ ለግብጽ ምድር በረከት ከሆነ በኋላ የዮሴፍ በጎ ብድራት ታስቦ ነው ያዕቆብ እዛ እንዲገባ የተደረገው። ያዕቆብና ያዕቆብ ዘር ለአብርሃምና ለይስሐቅ በተገባው የተስፋ ቃል ምድር ሁሉ የኔ ነች ማን ነው የሚጠይቀኝ ብሎ በጀብደኝነት የሚሰራ አምላክ ሳይሆን ያለን ሁሉ ጊዜ እግዚአብሔር በረከትን ያዘራ በረከትን የሚያሳጭደን አምላክ ነው። ስለዚህ ወገኖቼ እግዚአብሔር አምላካችን ቀማኛ አምላክ አይደለም። ጻድቅነቱን ቅን ፈራጅነቱን የጠበቀ አምላክ እንደሆነ እናያለን። ዛሬ ለብዙዎቻችን በሚያሰቀቀን ደረጃ ብዙዎች ወንጌልን መነገጃ በማድረግ የሚሰሩት ሥራ በድካም ስም እየተሳበበላቸው በቅባትና በመገለጥ ብዙዎችን እየገፈፉ እንደሆነ እንመለከታለን። ከሚያገለግሉት ህዝብ ጋር ሳይደክሙ ጊዜያቸውንና ህይወታቸውን ለሚያገለግሉት ህዝብ ሳይሰጡ እንዲሁ ለኔ ብቻ ስለሰጠ የኔን ራይ ብቻ በመስጠት ከባረክ ትባረካለ ብለው ሰዎችን ይበዘብዛሉ። እየባረኩ እባርካለሁ የተባለው የአብርሃም ዘር የግብጽን በረከት በረሃብ ዘመን የግብጽን በረከት እንዲበላ የተደረገው እግዚአብሔር ለግብጽ ሊሰጣት ለወደደው በረከት መሳሪያ በሆነው በዮሴፍ አማካኝነት በተሰራው የበረከት ሥራ ነው። ውድ አድማጮች እስራኤል ወደ ግብጽ ምድር በመግባቱ ምን አተረፈ ብለን እንመለከታለን። እስራኤላውያን የአሞራውያን ኃጢአት እስኪፈጸም ድረስ በግብጽ ምድር ተጠብቀው ህዝብ ሆነው እንዲበዙ ሁሉ ተመቻቸላቸው። እግዚአብሔር እስራኤልን ወደ ግብጽ ሲያመጣ ረሃብን ምክንያት አድርጎ ለዚያ ረሃብ ደግሞ መፍትሄ የሚሆነውን ዮሴፍን አዘጋጅቶ ወደ ግብጽ የላከበት ምስጢር እስራኤላውያን የአሞራውያን ኃጢአት እስኪፈጸም ድረስ በግፍ የአሞራውያኖችን ምድር እንዲወርሱ ስላልፈለገ የአሞራውያኖች በደል እግዚአብሔር ፍርድን እንዲያደርግ እስከሚገባው ድረስ በሚሆንበት አይነት ሁኔታ ጽዋቸው እስኪሞላ ድረስ ለፍርድ እግዚአብሔርን የሚያነሳሳው ጽዋው እስኪሞላ ድረስ እግዚአብሔር እስራኤልን ፈቀቅ እንዳደረገ እንመለከታለን። በዘጸአት ላይ ስንመለከት እስራኤላውያኖች ከአሞራውያኖች ኃጢአት እንዲጠበቁ በተወሰዱበት በግብጽ ምድር ውስጥ በምን ሁኔታ በዮሴፍ ዘመንና ከዚያም በኋላ ዮሴፍ ውለታ በታወሱባቸው ጊዜያቶች ሁሉ እንደኖሩ የእግዚአብሔር ቃል ሲናገር ምን ይላል? ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ፣ የእስራኤልም ልጆች አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ፣ ምድሪቱም በእነርሱ ሞላች ይላል የአምላካችን ቃል። በመዝሙረ ዳዊት 105 ላይ ከላይ በተመለከትነው ክፍል በቁጥር 23 ላይ ሲናገር እስራኤል ወደ ግብጽ ገባ፣ ያዕቆብም በካም አገር ተቀመጠ፣ ህዝቡንም እጅግ አበዛ፣ ከጠላቶቻቸው ይልቅ አበረታቸው የሚል ቃል እናያለን። እስራኤላውያኖች በግብጽ ምድር ህዝብ ሆነው ሊበዙ የአሞራውያንን ምድር ለአብርሃም እግዚአብሔር የሰጠውን ምድር አዜኔሽን መውረስ እንዲችሉ ቁጥራቸው ያለ ኃጢአት ከኃጢአት ተጠብቀው ከአሞራውያኖች ኃጢአት ተጠብቀው አሞራውያንን ከምድራቸው
ሊፈነቅላቸው ካለ እርም ተጠብቀው ህዝብ ሆነው እንዲበዙ እግዚአብሔር በግብጽ ምድር እንዳኖራቸው እንመለከታለን። በሁለተኛ ደረጃ እስራኤል በመጮት ብቻ ሳይሆን በመከራም ጠንካራና ብርቱ ህዝብ እንዲሆን መከራቸውን ለጥንካሬያቸው ጌታ አምላክ ተጠቅሞ እንደነበር የጌታ ቃል በጸጸት ምዕራፍ 1 ላይ ሲናገር እንዲህ ይላል። በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ ይላል። እስራኤላውያኑን እግዚአብሔር መሳሪያው አድርጎ ኃጢአታቸው ሞልቶ በእግዚአብሔር ፍርድ አያሞራውያኖችን ኃጢአት እግዚአብሔር ቆጥሮ ሊያስወጣቸው ባለው ቅዱስ መሳሪያ ሊያደርጋቸው ስለወደደ የእስራኤልን ህዝብ በአካልም በመንፈስም ጠንካራ እንዲሆኑ ይህንን የመከራቸውን ሁኔታ እንደተጠቀመ እንመለከታለን። ውድ አድማጮች፣ ዛሬ የሚደርስባችሁን መከራና ፈተና እግዚአብሔር ለበጎ እንደሚያደርገው አውቃችሁ በልበ ሰፊነት እግዚአብሔርን በመታመን ለጉዳታችሁና ለጥቃታችሁ የሆነው ለጥንካሬያችሁ እንደሚሆን በማመን ጌታን እንደሚጠብቅ ሰው እንድትኖሩ አሳስባለሁ። የሚመረጥም ባይሆን እንኳን ያላችሁበት ሁኔታ የጌታ ጊዜ ደርሶ ከዚያ ስፍራና ሁኔታ እስኪያወጣችሁ ድረስ የጌታ ቀን እስኪደርስላችሁ ሳታንጎራጉሩና በጌታ ሳታማርሩ እግዚአብሔርን በመፍራት ጽኑ። ጌታ በቀኑ ይደርስላችኋል። እነዚህን እስራኤላውያኖችን እግዚአብሔር የደረሰባቸው መከራ ለበጎ በማድረግ የሚሰራ አምላክ መሆኑን እናያለን። እግዚአብሔርን የምንወደው ከሆነ እንደ ሐሳቡ ተጠርተን ሕይወታችን ለሱ ፈቃድ እንዲሰጥ ፍላጎት እስካለን ድረስ ውድ ወገኖቼ በሕይወታችን የሚገጥመን ነገር በመቀኛ ይሁን በሸረኛ በአመጸኛ ይሁን በወንጀለኛ በሕይወታችን ሊገጥመን ያለ ነገር ሁሉ ለእግዚአብሔር ክብር በሚሆን መልክ ታሪክ የሚሰራበት እንደሚሆን የእግዚአብሔር ቃል ያስተምራል። በፍርዱና በበቀሉ ለናንተ ሊያደርግ ለሚወደው ለጽድቅ ሥራው የሚመች ቅልብን የእምነት ሕይወትን ኑሩ እንጂ የዛሬን በማናናቅ ባላገኛችሁት የናንተ እንዲሆን ገና ባልተሰጠ በነገ በረከታችሁ ትምክህተኛና ጉረኛ አትሁኑ። ምክንያቱም እግዚአብሔር ክብሩን ሊያሳይ የሚወደው በእንዲህ ያለ ባህሪ ውስጥ በተሞላ ሕይወት ውስጥ አይደለም። ስለዚህ እግዚአብሔር ለተጠቃና በቅንነት ለሚሄድ እግዚአብሔርን ለሚተማመን ተስፋውን እግዚአብሔር ላደረገ ሰው እግዚአብሔር የዳኝነት ባህሪውን የጻድቅነት ባህሪውን እግዚአብሔር የጽድቅ ሥራውን በይፋ በሚገልጥበት አይነት ሁኔታ እጁን ዘርግቶ ይዳኛል። ክብር ለስሙ ይሁን። ጌታ ለሰው ፊት የማደላ አምላክ ስለሆነ ውድ ወገኖቼ ለጽድቁ የሚመቸውን መንገድና ህይወት እስከመረጥን ድረስ መልካም ነገር በእያንዳንዳችን ህይወት ይሆናል። እግዚአብሔር የሚከብርበት ነገር በህይወታችን ይሆናል። ከመከራችሁ የሚያወጣችሁ የዘጻት የመውጣት መንፈስ ለነገው የበረከት ህይወት እንዲጠብቃችሁ መከራችሁን በማቅለል ከናንተ ጋር እንዲሆን ተመቹለት። ውድ ወገኖቼ ዛሬ በመከራችን ውስጥ የሚነፍስ የዘጻት መንፈስ ሊመጣ ይችላል። እስራኤል በግብጽ ምድር በነበሩበት ጊዜ ጠላቶቻቸው ያስጨንቋቸው እንጂ ያ መከራ የመጣው እግዚአብሔር እስራኤልን ከግብጽ ምድር ለማውጣት እነሱን ተመቻችተው ከተቀመጡበት ፎታ ለመቀስቀስ እግዚአብሔር ያደረገው እንጂ እስራኤልን ለማጥፋትና ለመጉዳት ያልሆነ እንደሆነ የእግዚአብሔር ቃል ይነግረናል። ምክንያቱም ይህንን ክፍል ውድ አድማጮቼ ልብ ብላችሁ እንድትመለከቱልኝ አደራለል ወዳለሁ። ህዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኮሉ ዘንድ ልባቸውን ለወጠ ይላል እግዚአብሔር ቃል። ይህ ሁኔታ በእስራኤሎች ህይወት ውስጥ ይህ መከራ እንዲመጣ የሆነበት ምስጢር እግዚአብሔር እስራኤልን ከግብጽ ለማውጣት የፈቀደበት ዘመን ስለደረሰ ነው። ይህ ዘመን ደግሞ መከራ ብቻ አይደለም ያለው፣ የመውጣት መንፈስ በውስጡ አለ። የሚያስተውል የእስራኤል ህዝብ በአባቶቻቸው ተስፋና በተሰጣቸው ቃል ኪዳን እግዚአብሔርን የሚያስቡ ሁሉ ይህ የመውጣት መንፈስ ከነርሱ ጋር እንዳለ ያስተውላሉ።
ከመከራቸው የሚያወጣቸውን የኔን የዘጸአት መንፈስ እስራኤላውያኖች ከጥንት ጀምሮ ይጠብቁት እንደነበረ መጽሐፍ ቅዱስ ይናገራል። እስራኤላውያንን የመመለስን ተስፋ ጠብቀው የኖሩ የጌታ ባሪያዎች መሆናቸውን የሚያሳየውን በዘፍጥረት ምዕራፍ 50 ላይ ዮሴፍ የተናገራቸውን ቃል ላንብብላችሁ። በቁጥር 24 ላይ እንዲህ ይላል፣ ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወዳማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤል ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት። ውድ አድማጮች፣ እግዚአብሔር በክርስቶስ ኢየሱስ ሊያደርገው ካቀደው ዘላለማዊ ቅጉዱ ጋራ የተያዘ ሕይወት እኛም አለን። እስራኤላውያኖች ለአብርሃም ከተሰጠው የተስፋ ቃል ጋራ ሕይወታቸውን እንዳያያዙ እኔና እናንተ በክርስቶስ ክርስቲያኖች የተባልን ደግሞ ከክርስቶስ ጋራ እግዚአብሔር ያያዘው ተስፋ አለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ውድ ወገኖቼ፣ ክርስትና ለዚህ ለምድር ሕይወትና ለእኛና የእኛ ለምንላቸው ብቻ በሚደረግ መልኩ እየታየን እንድንኖር ጌታ አልጠራንም። ጌታ አምላክ በሕይወታችን ሰማያዊ እቅድ አለው። በእግዚአብሔር ዘንድ ያለ ዓላማ የተፈጠረ ፍጡር የለም። ዘመናችን የጌታ ፈቃድ የሚፈጸምበት በሚሆን መልክ ልናስበው ይገባናል። ምንም እንሁን ማንም እንሁን፣ በክርስቶስ ኢየሱስ የዳንን ሁሉ ዓለም ሳይፈጠር እግዚአብሔር ላዘጋጀው በጎ ሥራ የዳንን መሆናችንን የጌታ ቃል ያስተምራል። ኤፌሶን ምዕራፍ 2 ቁጥር 10 እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በክርስቶስ ክርስቲያን የተባልን ሁሉ እግዚአብሔር አስቀድሞ ላዘጋጀው መልካም ሥራ ነው ክርስቲያኖች የሆን ነው። የጌታ ፈቃድ በሕይወታችን እንዲካሄድ ነው የተዋጀ ነው። በክርስቶስ አምኖ መዳን ለእኛና የእኛ ከሚለው እይታ ለይተን መመልከት አለብን። ዮሴፍ እስራኤል ወደ ግብፅ እንደ ገባ ከግብፅ እንደሚወጣም ያውቅ ነበር። ይህ የሚሆነውም ደግሞ ጌታ ሲያስባቸው እንደሚሆን በቅጡ ይረዳ ነበር። አብርሃም ተስፋውን ለይስሐቅ ሰጥቷል፣ ይስሐቅ ለያዕቆብ፣ ያዕቆብም ለልጆቹ። ይህ ተስፋ በእስራኤላውያኖች ዘንድ ሕያው የሆነ ተስፋ ነበረ። አብርሃም ከአባቶቹ ከዘመዶቹ ምድር ተለይቶ የወጣበት ያ የመውጣት መንፈስ እስራኤልንም ደግሞ ከግብፅ በመውጣት መንፈስ የሚጠብቅ ተስፋ ሆኖ ይኖሩ ነበር። ዮሴፍ በብዙ ምቾት በግብፅ ምድር የኖረው ኖሮ እንኳን ልቡን ሳያሰምጥበት በግብፅ ምቾት ሳይዋጥ፣ ውድ ወገኖቼ፣ የመውጣትን መንፈስ ይጠብቅ ነበር። እስራኤልን ከግብፅ ለማውጣት የተጠቀመው ምንን ነበር? እግዚአብሔር ጌታ አምላክ በረሃብ ወደ ግብፅ በመከራ አገባቸው። ከግብፅ ደግሞ እስራኤልን ሲያወጣ ደግሞ እግዚአብሔር መከራን እንደ ተጠቀመ እንመለከታለን። በመዝሙረ ዳዊት ያየነው ሕዝቡን ይጠሉ ዘንድ በባሪያዎቹ ይተነኩሉ ዘንድ ልባቸውን ለወጠ ይላል። ጌታ አምላክ በግብፃውያን ፊት ሞገስንና መልካም እይታን አግኝተው እንዲኖሩ ያደረገ አምላክ ነው። አሁን ለአብርሃም እንደ ተናገረው ከግብፅ ሊያወጣቸው ያለበት ዘመን ሲደርስ ግብፃውያን እስራኤልን የሚያዩበት እይታ ተቀየረ። ለምን ይጠሉ ዘንድ ይለውጣቸዋል? ለምን ሁኔታዎችን ይቀይራል? ለምን እስራኤሎች እንዲገፉ እግዚአብሔር ያረጋል? ለዚህ የእግዚአብሔር እጅ እንዳለበት የጌታ ቃል የሚናገረን እንደሆነ አድማጮች ልብ በሉ። ሕዝቡን ይጠሉ ዘንድ በባሪያዎቹ ላይ ተነኮሉ ዘንድ ልባቸውን ለወጠ ይላል። በግብፃውያን ጥላቻ ውስጥ ስውር ሆና የምትሰራ የአምላክ እጅ አለች። ዛሬ በምትሰሩበት ቦታ ባንድም በሌላ መንገድ የሚገፏችሁ የሚጠሏችሁ ሰዎች ቢኖሩ አምላካችሁ በእናንተ ሕይወት ውስጥ ሊያደርግ ካለው ከመልካም ሐሳቡ የሚከለክል ሳይሆን ምናልባትም እግዚአብሔር ወዳዘጋጀላችሁ መልካም ነገር የመሸጋገሪያ ምክንያት ሊሆንላችሁ እንደሚችል ይህ የአምላክ ቃል ይህን ተስፋ ይሰጠናል። ከግብፅ ለምን በመከራ ያወጣቸዋል እግዚአብሔር?
የጌታ ፈቃድ እንደሚፈጸምበት የተጠራው የእስራኤል ሕዝብ ግብጻዊ አለመሆኑን በግብጻውያንና በእነርሱ መካከል ያለውን ልዩነት ወደ ገሃድ ሲያወጣው የመጣው ችግር መከራ ነው። እግዚአብሔር አምላካቸው እነዚህን እስራኤላውያኖች ግብጻውያን እንዳልሆኑ መውጣት የሚገባቸው ሕዝብ እንደሆኑ ያውቁ ዘንድ አንድ እስራኤላ ግብጻውያንም ደግሞ አብረዋቸው በስተው በርተተው የሚያዋቸው እነዚህ እስራኤላውያኖች ግብጻውያን እንዳልሆኑ መውጣት የሚገባቸው የነርሱ ወገን ያልሆኑ መሆናቸውን ያሳውቅ ዘንድ እግዚአብሔር እጁን ሲቀሰቅስ ግብጻውያኖች ፍርሃት መጣባቸው። ከባዕድ ሕዝብ ጋራ ብርቱ ሆኖ በመካከላቸው ካለ ከባዕድ ሕዝብ ጋራ ተቀላቅሎ መኖር የሚያስፈራ ሆነባቸው። ስለዚህም ደግሞ ይህ የእስራኤል ሕዝብ የሚወጣ ሕዝብ ሌላ ዓላማ ያለው ሕዝብ ግብጻዊ ያልሆነ ሕዝብ በዚያ ምድር ተደላድሎ ቢቀመጥም እንኳን ነገ የነሱ ያልሆነ ሕዝብ መሆኑን ሲያዩ እስራኤላውያኖችን ሲመለከቱ ፍርሃት አደረባቸው። ጠላት ሲመጣ ነገ ተነስተው እኛን ቢያጠቁንስ? ምናልባት ይሄ ባዕድነታቸው ይህ እስራኤላዊነታቸው ግብጻዊ አለመሆናቸው ለግብጽ ስጋት እንደሆነባት እንመለከታለን። ውድ ወገኖቼ ዘጻት መንፈስ ሲጀምር በመውጣት መንፈስ መጎብኘት ሲጀምር ለዘጻት ዝግጅት ሲያደርግ የግብጽ ባልሆኑት ላይ የነፈሰው ያ የመውጣት መንፈስ ለግብጻውያኖች የባዕድነትን እይታ ፈጠረባቸው። ግብጻውያን በመካከላቸው እንደ እስራኤል ያለ ብርቱ ሕዝብ ባዕድ ሆኖ በመካከላቸው መቀመጡ የስጋት የጭንቀት ምክንያት ሆነባቸው። በዚያ ፍርሃት ባመጡባቸው መከራ እስራኤል ከነፈሰበት የመውጣት መንፈስ የተነሳ ከግብጽ ለመውጣት ዝግጁ ለመሆን ቀላል አይሆንላቸውም ነበር እግዚአብሔር በዚህ መከራ ባይጠቀም ኖሮ። የግብጽ ምግብ የኑሮ ምቹነት ተላላሎ ከተቀመጡበት ከግብጽ ምድር ወጥቶ ለመሄድ መንፈሳውያን ካልሆኑ በስተቀር በቀላሉ የሚመለከቱት አልነበረም። በመከራቸው የባዕድነታቸውን ጥንካሬ በመመልከት ለአባቶቻቸው ተስፋ ወደ ተገባላቸው ምድር የመገባትን ናፍቆት የሚቀሰቅስ ያንን የሚያስናፍቅ ለመውጣት እንዲችሉም ወደ አባቶቻቸው አምላክ የመጮህ ጸጋና መንፈስ እንዲኖራቸው ያደርጋል መከራው። ከዚህ የተነሳ በመከራቸው ተሰውሮ በላያቸው ባነፈሰው የዘጻት መንፈስ አምላካቸው ከግብጽ እንዲያወጣቸው ባቀደው የዘላለም እቅዱ ክንዱን እንዲዘረጋላቸው ለእስራኤል የመዘጋጀት እድል ሰጠ። ውድ አድማጮች መከራው ከጌታ የሚያጣላው ሰው ሁሉ እንደበጎ ከሚያደርገው ከጌታ አሰራር ጋር ይጣላል። ብዙ እስራኤላውያኖች ይህንን ሁኔታ ባለማስተዋል በበረሃ ቀርተዋል። ሃይማኖታችን እግዚአብሔርን በሰው ታሪክ ሰራተኛ አድርጎ የሚያሳይ ሃይማኖት ነው። ወደ ወገኖቼ ድብቅ በሆነው ስራው ከመከራችን በስተጀርባ የሚሰራው የፈቃዱ ምስጢር ምን እንደሆነ ለማስተዋል እንድንችል ልባችንን በምናልፍበት መከራ ከመሙላት ይልቅ እግዚአብሔርን ተስፋ በማድረግ ብንጠባበቅ የማያሳፍረው ጌታ በቀኑ ክንዱን ዘርግቶ ከተፍ ይልልናል። ክብር ለስሙ ይሁን። ክፎች አይለው ጻድቃን ተረግጠው በነበረበት ዘመን በዚያ ታሪካዊ ሁኔታ ጻድቁ አምላክ በዚህ ሁሉ የት ነው በማለት የተቸገረው ነብዩ ዕንባቆም ከአምላክ ባገኘው መልስ በተጽናናበት ቃል ራሳችን ማበረታታት አለብን። በዕንባቆም ምዕራፍ 3 ከቁጥር 16 እስከ 19 ላይ ኃጢአተኞች ባየሉበት ጊዜ ጻድቃን በሚገፉበት ጊዜ ዕንባቆም እግዚአብሔርን ጠይቆ መልሱን ከተቀበለ በኋላ በነቢይ መንፈስ ተሞልቶ እንዲህ ይላል፣ እኔ ሰምቻለሁ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮች የተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራ የሆኜ ተናወጥኩ፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ በወይን ሐረግ ፍሬ ባይገኝ የወይራ ሥራ ቢጎድል እርሾች መብልን ባይሰጡ በጎች ከበረቱ ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። መከራን ያለ ተስፋ መጠበቅ
የሚችል ማንም ፍጡር የለም። እግዚአብሔርን በመተማመን የሚጠባበቁ ሁሉ መከራ ሊያዳክመው ሊያሟጥጠው የፈለገው ኃይላቸው የሚታደሰው በሰው ጽናት ሳይሆን ጌታን በመተማመን የሚጠብቁ ከሆነ ብቻ ነው። ውድ ወገኖቼ ጌታን በትታመኑት ዛሬ ባላችሁበት ሁኔታ ክብረ ህሊናችሁን ሰው መሆናችሁን በመናቅ መብታችሁን በመርገጥ የሃይማኖት መብትና ነጻነታችሁን በመክፈፍ ሊያንገላቷችሁ ቀኑ የነርሱ በመሰላቸው ላይ ጌታ ከተፍ ይላል። አምላካችን ከሩቅ አገር እስኪመለስ የሚጠበቅ ከኛ ርቆ ያለ የሄደ አምላክ አይደለም። እርሱ ሊሰራ የወደደባት ቀን እስክትመጣ ድረስ በእግዚአብሔር ደስታ ኃይል ያገኛችሁ እግሮቻችሁን እንደዋላ እግሮች በማጽናት በከፍታዎች ላይ የሚያስከዳችሁ የቅርብ አምላክ ነው። ግብጽ በዘመኑ ኃያል መንግስት ነበረች። ለእስራኤል አምላክ ለሕያው ጌታ ግን ያ ምንም አይደለም። በአምላካችን ፊት ኃያል በኃይሉ አይበረታም፣ ጥበበኛ በጥበቡ አይመካም። የሚያስመካው ጌታ ከተፍ ካለ ተራራን ያዘልላል። የእስራኤል ህዝብ ከግብጽ የመውጣትን ተስፋ በመከራቸው ለውሰው ማየታቸው የቱን ያህል እምነታቸው እንዳዳከመ ወደፊት አስተምራችኋለሁ። የመውጣት መንፈስ፣ የዘጻት መንፈስ በእምነትና በትልቅ ተስፋ ተሞልተን የምናስተናግደው እንጂ በማማረርና በማንጎራጎር የምንይዘው አይደለም። ከጌታ ፈቃድ ይልቅ ምቾታችን በልጦብን ነገሮችን ስናይ ውድ ወገኖቼ ለመከራችን ማቅለያ የተሰጠን ጸጋ ተሸፍኖብን ልባችን በመከራችን ትልቅነት ይሸነፋል። ለዘመረው ድምጼ ባይፈቅድልኝም አንድ በጣም በዚህ ጊዜ ትዝ ያለኝን መዝሙር ላንብብላችሁ። ወንዙ ከፊት ሲታይህ ቢመስልህ የሚውጥህ ታመን፣ ጉዞህን ቀጥል፣ ጌታ ይረዳሃል። የማዕበሉ ጌታ ቀድሞሃል፣ ተከተለኝ አይዞህ ይልሃል። ቀና ነው መንገዱ ተጽናና፣ የናዝሬቱ ኢየሱስ አለና። ወንዙ አፍ ለአፍ ሞልቶ ወጀብ ቢያናውጥም በርትቶ፣ ሰንጥቀህ ማለፉን ብትፈራ ቶሎ ብለህ ጌታህን ጥራ ይላል። በማዕበልና በወጀብ መንገድ ያለው ደግሞም በማዘዝ ነፋሱን ማዕበሉን ጸጥ የሚያደርገው ጌታ የሚያምን ሰው አያፍርም። ውድ ወገኖቼ የሰማችሁትን ይባርክላችሁ። ጌታ እግዚአብሔር ጸጋውን ያብዛላችሁ። በሚቀጥለው ሳምንት በተመሳሳይ ትምህርት እስካገኛችሁ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በጌታ በኢየሱስ ስም አሜን።